ሰላም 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 ጤና ይስጥልን ውድ የቻናል ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዋው እንግዲህ በጣም ብዙ የሚያግዙ ቪዲዮዎችን እየሰራው እገኛለሁ። በተለይም ደግሞ በዲቪ 2024 ዙሪያ የተለያዩ መረጃዎችን እየሰጠው እገኛለሁ። እንደምታዩቸው እንግዲህ በጣም ብዙ ቪዲዮዎች ማለት ነው። በዛሬው ቪዲዮ ለዲቪ አሸናፊዎች የሚላክላቸው የመጀመሪያው ደብዳቤ ምንድነው? ፈርስት ኖቲፊኬሽን ሌተር ፎር ዲቪ ዊነርስ የሚለውን እናያለን። የተላከው ደብዳቤስ ምን ይላል፣ ምን አይልም፣ ምን ይፈቅዳል፣ ምን አይፈቅድም የሚሉትንም መረጃዎች በሙሉ እናያለን ማለት ነው። እንግዲህ እንደምታዩት ለዲቪ አሸናፊዎች የሚላክላቸው የመጀመሪያውን ደብዳቤ በሚገባ እያየን እንወያይበታለን ማለት ነው። ዲቪ 2024 ውጤት ተጠባባቂዎች መልካም እድል እያልኩኝ እንግዲህ አሸናፊዎች የሚላክላችሁ ደብዳቤ ይህንን ይመስላል ማለት ነው። እንግዲህ እንደምታዩት እዚህ ጋር ዩናይትድ ስቴትስ ዲፓርትመንት ኦፍ ስቴት ኬንቱኪ ኮንሱለር ሴንተር ምናምን ይልና እዚህ ጋር እንደምታዩት እንግዲህ አድራሻው ሙሉ ይጻፋል ማለት ነው። ከዛ እንግዲህ እዚህ ጋር ዝቅ ስትሉ ደግሞ እንደምታዩት ፐርሰናል ኢንፎርሜሽን እዚህ ጋር አለ። እንደምታዩት ይሄኛው የስቴት ሎጎ አለ። እንደምታዩት ሜይ ይላል። ለምሳሌ ሜይ ብሎ እንግዲህ ቀኑን ለምሳሌ በ6 ከሆነ አሁን የሚወጣው ማለት ነው 2024 ይላል ማለት ነው። 2024 ይላል ማለት ነው። እዚህ ጋር እንግዲህ እንደምታዩት ይሄንን ያጠፋውትኝ ያው እንደምታዩት እዚህ ጋር ይሄው ፐርሰናል ይላል። ፐርሰናል ኢንፎርሜሽን ስለሆነ ለሴኩሪቲ ነው ያጠፋውት ማለት ነው። እንግዲህ እንደምታዩት ያው አዲስ አበባ ኢትዮጵያ ፖስታ ወይም ዚፕ ኮድ 1000 ይላል ማለት ነው። ሶ እንግዲህ if you are selected for the year 2024 ምን እንደሚላችሁ ላሳያችሁ ነው ማለት ነው። ካሸናፊ ከሆናችሁ ያሁኑን ዲቪ፣ አሸናፊ ካልሆናችሁም እንግዲህ ያው የታወቀ ነው ምን እንደሚል ማለት ነው። እናያለን እስኪ። እዚህ ጋር እንግዲህ እንደምታዩት ዲር ይላል። እዚህ ጋር የእናንተ ስም ነው ባይዟይ፣ እዚህ ጋር የእናንተ ስም ነው የሚቀመጠው። እዚህ ጋር ዲር የሚለው ጋር እንደምታዩት የእናንተ ስም ነው የሚቀመጠው። እዚህ ጋር እንደምታዩት እዚህ ጋር የእናንተ ስም ይቀመጣል ማለት ነው። ሶ ኦኬ እሺ። እንግዲህ እንደምታዩት ዲሪልና የእናንተ ስም ይቀመጣል እዚህ ጋር። ለምሳሌ አበበ ከሆነ አበበ ብሎ ያስቀምጣል ማለት ነው። እስካያታችሁ ነው አበበ አለሙ ገመዳ ሊሆን ይችላል። ለምሳሌ እንደዚህ ብሎ ሊያስቀምጥ ይችላል ማለት ነው። ዞሮ ወደ ታች ወረድ ስትሉ ምንድነው የሚላችሁ ማለት ነው። እንግዲህ እንደምታዩት you have been selected for further processing in the DV immigrant visa program for the fiscal year 2023 ይችኛዋ ለእናንተ ላሆኑ ምን ትሆናለች ማለት ነው 2024 ትሆናለች ማለት ነው። ኦክቶበር 1 2022 to September 30 2023 የሚለው ደግሞ ይቀየራል ማለት ነው። እናንተ የሞላችሁበት ለምሳሌ በባለፈው ከኦክቶበር 8 2023 to I think November 1 or November 5 I think November 5 ላይ ነው ያበቃው። እንደሱ ነው ማለት ነው የሚለው። ሶ selection does not guarantee that you will receive a visa because the number of applicants selected is greater than the number of visa available ይላል። እንግዲህ እዚህ ጋር ነው ችግሩ። ሁሉም ሰው የተመረጠ ሁሉ ወይም ዲቪውን ያሸነፈ ሰው ሁሉ ቪዛ ያገኛል ማለት አይደለም ነው የሚለው። ምክንያቱም እንግዲህ የሚመረጠው ሰውና የቪዛው ቁጥር የተመጣጠነ አይደለም ማለት ነው። ለምሳሌ 50,000 ወይም ደግሞ 55,000 ቪዛ ቢዘጋጅ የሚመረጠው ቁጥር ደግሞ በጣም ብዙ ነው ማለት ነው። ሎተሪው ወጣ ላይ የሚወጣለት ሰው በጣም ብዙ ነው። ስለዚህ ጋራንቲ ልንሰጣችሁ አንችልም ወይም ደግሞ ጋራንቲ የለውም። ተመርጣችሁም ወይም ደግሞ አሸናፊ ሆናችሁም ቪዛ ላታገኙ ትችላላችሁ ነው የሚለው ማለት ነው። therefore it is very important that you carefully follow instruction to increase your chance of possible visa issuance
እዚህ ጋር ነው እንግዲህ ዋናው ነገር። ስለዚህ የሚቻለውን ነገር ሁሉ ኬርፉል ሆናችሁ ወይም ደግሞ በቃ በተጠንቀቁ ናችሁ ስራ ጉዳይ ብላችሁ በቃ እርግጠኞች ሆናችሁ የምትጠየቁትን ነገር ብታደርጉ ቻንስ አላችሁ ወይም ደግሞ የቪዛ የማግኘት ቻንሳችሁን ትጨምራላችሁ ነው የሚለው ማለት ነው። The instructions are located on the Department of State website at this one እንግዲህ እንደምታውቁት በዚህ ዌብሳይት መግባትና ማግኘት ትችላላችሁ ማለት ነው። እሺ እንደምታዩት እንግዲህ በዚህ ዌብሳይት በመግባት ታገኛላችሁ ማለት ነው። all DV applicants must use the online DS 230 ወይም 260 immigrant visa and online registration application እንግዲህ ማንኛውም የዲቪ አፕሊካንት ወይም ደግሞ አሸናፊ የሆነ ሰው ዲኤስን መሙላት አለበት። ላይ እንግዲህ ቻንሳችሁን ትጨምራላችሁ ያለው ከዚህ ጋር ነው በቀጥታ የሚያያዙ። ምክንያቱም እንግዲህ ብዙ ሰዎች ቪዛን ዲቪን ያሸንፋሉ ግን አይሄዱም። እዚህ ላይ ነው በጣም ብዙ ሰው እየተጉላላ ያለው ማለት ነው። በርግጥ አሁን የባለፉት 2 አመት 3 አመታት ከሀገሪቱ ዲፕሎማሲ ጋር የተያያዘ ችግር ቢሆንም ነገር ግን በሰዎቹ በአፕሊካንት እንዝላልነት ወይም ደግሞ መረጃ እጥረት ብዙ ሰዎች ሳይሳተፉ ቀርተዋል ማለት ነው። ምክንያቱም ዲቪ እንደደረሳቸው ቁጭ ላለው በቃ ማለት ለኢንተርቪው አልጠራም ወይ ቀጠሮ አይሰጡኝም ወይ ምናምን እያለ ቁጭ ላል። ነገር ግን ሁሉም ሰው ውጤቱን ካወቀ በኋላ እንደ አሸነፈ ካወቀ ዲኤስ 260 መሙላት አለበት። ዲኤስ 260 ስትሞሉ ነው የኢንተርቪው ቀጠሮ የሚሰጧችሁ። ምክንያቱም ዲኤስ 260 በኤሌክትሮኒክ ወይም ደግሞ በኦንላይን ሲስተም ነው የሚሰራው። ስለዚህ ፕሊስ እንደደረሳችሁ በቀጥታ ዲኤስን ሙሉ። ሌላኛው እንግዲህ እንደምታዩት your case will not be scheduled for an interview appointment until a visa number is available። ይሄኛው ለአሁኑ ምንም ችግር የለውም። ለ2024 ቪዛ ነምበር እስከሚመጣ መጠበቅ አይጠበቅባችሁም። ብቻ ዲኤስ 260 እንደሞላችሁ የኢንተርቪው አፖይንትመንት ይሰጧችኋል ማለት ነው። you have submit and complete a valid DS 260 application for each family member። ያ ዲኤስ 260 እስካልሞላችሁ ድረስ በርግጥ ኢንተርቪውም አይሰጥም፣ የኢንተርቪው ቀጠሮ አይሰጥም። ስለ ቪዛ ነምበር ተውት፣ በአሁኑ በ2024 ስለማይጠይቅ ማለት ነው። ስለዚህ ኢንተርቪው አፖይንትመንት የምታገኙ ዲኤስ 260 ስትሞሉ ነው ማለት ነው። and you have provide copy of all required documentations to the Kentucky Consular Center or KCC. You will receive document submission instruction by email after KCC process and accept the DS 260 application form for you and any accompanying family member። እንግዲህ በኢሜል እንደምታዩት እንግዲህ በኬሲሲ በሚባለው ኮንሱላር አማካኝነት እንግዲህ ይህንን ሁሉንም ዶክመንቶችና ሁሉንም መረጃዎች ወደ ኢሜል ትልካላችሁ ማለት ነው። እንግዲህ you will receive document submission instruction እንዴት እንደምትልኩ በምን አይነት ሁኔታ እንደምትልኩ ኢንስትራክሽን ይላክላችኋል ማለት ነው። you can see a list of requested documents that you will need to provide it። ይሄ እንግዲህ በጣም ብዙ ቪዲዮዎችን ሰራ ነበረ። የሚያስፈልጉ ዶክመንቶች ምን ናቸው ብዬ የሰራሁትን ቪዲዮ ማየት ትችላላችሁ። በዚህ ገብታችሁ የሚያስፈልጉ ዶክመንቶችን ማየት ትችላላችሁ። ይሄንን ሊንክ ክሊክ በማድረግ ይሄ እንደምታዩት ሰማያዊ ሊንኩን ክሊክ ታደርጉትና ወደ ዶክመንት ዝርዝሩ ይወስዳችኋል ማለት ነው። if you are scheduled for an interview እንግዲህ ለኢንተርቪው ከተቀጠራችሁ you will receive an email notification message ይደርሳችኋል። ችግር የለውም በኢሜል this important emails will be sent to the email address you provide on initial application። እንግዲህ ይህ ኢሜል የሚላከው መጀመሪያ ዲቪውን ስትሞሉ ያስቀምጣችሁት የኢሜል አድሬስ ካለ ነው ማለት ነው። ከሌለም የሆነ አማራጭ አለ፣ ከታች እናየዋለን። ኖቲፋይ KCC at this one ይሄ አድሬስ ማለት ነው። እንግዲህ እንደምታዩት if your email address changes to ensure you receive all notification regarding your diversity visa case። ስለዚህ ምናልባት እንግዲህ ይሄ ከተቀየረ የቀደሙ ኢሜላችሁ ከተቀየረ በዚህኛው ሊንክ ተጠቀሙ ነው የሚለው ማለት ነው።
እንግዲህ እንደምታዩት ኖቲፋይ kcc.dv@state.gov if your email address changes to ensure you receive all notification regarding your diversity visa case። በዚህ ዙሪያ ላይ እንግዲህ ምናልባት የምትቀይሩት የቀየራችሁት ከሆነ አድሬሳችሁን ኢሜል አድሬሳችሁን በዚህ በኩል በዚህ kcc.dv@state.gov ላይ ገብታችሁ እንዴት ሌላ ኢሜል እንደምታስገቡና ሌሎች መረጃዎችን እንዴት ማግኘት እንደምትችሉ ይነግራችኋል። እዚህ ጋር እንግዲህ እንደምታዩት ምንድነው የሚለው ማለት ነው። እዚህ ጋር እንደምታዩት ይሄኛው ፓርት ማለት ነው ምንድነው የሚለው if you need to contact the KCC about your case you may write to ለዚህኛዋ ኢሜል ጻፉለት። when writing to KCC you must always include your name and case number as they appear below. you must also include your complete date of birth as stated on your original entry። እንግዲህ ይሄን ስለዚህ ስለ አጠቃላይ ኖቲፊኬሽኑ ስለ ኢሜል መልእክቶች አልተላኩ ምናምን የሚሉ ጥያቄዎች ካሏችሁ በዚህ እንደምታዩት በሰማያዊው ፓርት ማለት ነው በዚህኛው ኢሜል ኮንታክት አድርጉን። ግን ኮንታክት ስታደርጉ ስማችሁንና ኬዝ ነምበራችሁን በትክክል አስቀምጡ። ኬዝ ነምበርና ስማችሁ ከታች ካለው ጋር መመሳሰል አለበት። እንደምታዩት ኬዝ ነምበር እዚህ ጋር አለ፣ አፕሊካንት ኔም እዚህ ጋር አለ። ስለዚህ ይሄ ነገር መመሳሰል አለበት ማለት ነው። እንግዲህ ወደ ታች ወረድ ስንል ደግሞ ኬዝ ነምበር አለ። ኬዝ ነምበር እንግዲህ እንደሚታወቀው በቪዲዮ በሰራሁት ቪዲዮ እንዳያችሁት ኬዝ ነምበር ለእያንዳንዱ ሰው የሚሰጥ ቁጥር ነው። እንግዲህ ኬዝ ነምበር የሚጀምረው ከአህጉራት የመነሻ ስም ነው ማለት ነው። ከዛ ዓመተ ምህረቱ ይቀጥላል። ከዛ በኋላ 000 ይልና ይቀጥላል ማለት ነው። ኬዝ ነምበር ትልቅ ሆነ ማለት ቪዛ የማግኘት እድላችሁ ትንሽ ይሆናል ማለት ነው። ኬዝ ነምበር ትንሽ ሆነ ማለት ደግሞ ቪዛ የማግኘት እድላችሁ ጥሩ ይሆናል ማለት ነው። ይህ የሚወሰነው ግን በእናንተ አክቲቭ ፓርቲሲፔሽን ወይም ደግሞ ንቁ ተሳትፎ ነው ማለት ነው። ምክንያቱም ስለደረሳችሁ ብቻ ከተኛችሁ ዲኤስ 260 እና ሌሎች መረጃዎችን ካላሟላችሁ ያልፋችኋል ማለት ነው። እንግዲህ እንደምታዩት ኬዝ ነምበር ፕሪንሲፓል አፕሊካንት ኔም ማለት የመጀመሪያው ነው ማለት ነው። የሰውየው መጀመሪያ የሞላው ሰው ማለት ነው። ባለቤቱ ልጆቹ ምናምን ቢኖሩ እዚህ አይጻፍም። ፕሪፈረንስ ካታጎሪ እንግዲህ እንደምታዩት ዳይቨርሲቲ ቪዛ ነው ወይም ደግሞ ዲቪ ነው። ፎሬን ስቴት ቻርጂቢሊቲ ኢትዮጵያ ነው። ፖስት አዲስ አበባ ይላል ማለት ነው። ስለዚህ የናንተ አሸናፊ ሆናችሁ እናንተ ብትሄዱ የሚላክላችሁ የመጀመሪያው ኖቲፊኬሽን ሌተር ይሄንን ይመስላል። ይህ ኖቲፊኬሽን ሌተር እንግዲህ ምን ተብሎ ይጠራል ማለት ነው። እንግዲህ ኤንኤል ሌተር ወይም ደግሞ 1LL ኤንኤል ፈርስት ኖቲፊኬሽን ሌተር ይባላል ማለት ነው። እንግዲህ ፈርስት ኖቲፊኬሽን ሌተር ይሄንን ይመስላል። ሰከንድ ኖቲፊኬሽን ሌተር ማለት 2NL የሚባል ስለሱ ደግሞ በቀጣይ ቪዲዮ ሰርቼ እመጣለሁ። ስለዚህ ይህ ቪዲዮ ከተመቻችሁ ሼር አድርጉት፣ ላይክ አድርጉት፣ ቻናሉን ደግሞ ሰብስክራይብ አድርጉት። በሚቀጥለው ቪዲዮ እስከምንገናኝ ድረስ ማለት ነው። ቻው።